ሶስተኛው የብልጽግና ፓርቲ አመራሮች የስልጠና መድረክ በይፋ ተጀምሯል። በሀገር አቀፍ ደረጃ በ17 ክላስተሮች የአመራሮች ስልጠና ተጀምሯል ያሉት የሐዋሳ የስልጠና ማዕከል የሚዲያና ኮሚኒኬሽን አስተባባሪ አቶ ወሰንየለህ ስምኦን የሲዳማ ክልል ከፍተኛ አመራሮች በጋራ ሆነው የሐዋሳውን ክላስተር ያስተባብራሉ ብለዋል። ስልጠናው የአመራሩን አቅም የሚያጎለብት ነው ሲሉም አብራርተዋል። የስልጠናውም ዋናው ዓላማ የአመራሩን አቅም መገንባት ነው። አመራሩ ከዚህ ቀደም በሁለት ዙር የአመራሮች ስልጠና ተሰጥቷል፣ የከፍተኛና የመካከለኛ አመራሮች ስልጠና። ይሄ ሶስተኛው ዙር ዛሬ ተጀምሯል። እንግዲህ የዛሬው የሐዋሳ ክላስተር ስልጠናችን በቂ ዝግጅት ተደርጎበት ሰልጣኞችን በተሳካ መልኩ ወደ ሐዋሳ ገብቷል፣ ወደ ሐዋሳ ዩኒቨርሲቲ ገብቷል። ቦታቸውን ይዟል፣ ማደሪያ፣ ሌላ ነገር ተመቻችቶ እንግዲህ ዛሬ በተሳካ መልኩ ስልጠና ተጀምሯል ማለት ነው። ቁጥራቸው 2100 የሚሆኑ ሰልጣኞች በሐዋሳ ማዕከል ስልጠናቸውን ይከታተላሉ ያሉት አቶ ወሰንየለህ ስምኦን ስልጠናው የአመራሩን የአስተሳሰብና የተግባር አንድነት በማላበስ ቀጠናዊና ዓለም አቀፋዊ ነባራዊ ሁኔታዎችን እንዲረዳም ያግዘዋልም ብለዋል። አጠቃላይ እዚህ የሐዋሳ ክላስተር ላሉት 2100 በላይ ሰልጣኞች ናቸው የመጡት። በጣም ብዙ ቁጥር ያለው ሰልጣኝ ነው ያለው እና በሙሉ ለሙሉ ስልጠናው በአንድ ማዕከል ነው የሚመራው። ከዚህ ቀደም ከነበረው ለየት የሚለው በአንድ ማዕከል እያደሩ እየተመገቡ ሁሉ ነገር ውይይት የሚያደርጉት በአንድ ማዕከል ነው እና ከስልጠናው የሚጠበቀው ዋናው ነገር ምንድን ነው? መንግስት ህዝቡን የበለጠ ለማገልገል እንዲያስችለው ያው መንግስት ህዝብ ያስቀመጠው መንግስት ከመሆኑ ጋር ተያይዞ ከስሩ ያደራጃቸውን አመራሮችን አቅም አጎልብቶ አቅም ገንብቶ አመራሮች በተለይ ከዓለም አቀፍ ተሞክሮች አሉ እዚህ ጋር የሚቀርቡት በስልጠና የአካባቢ የኢትዮጵያ ነባራዊ ሁኔታን ያገናዘበና ያንን መረጃ በሚገባ ይዞ ብቃቱን አጎልብቶ እውቀት ይዞ የብቃት ያለው አመራር ያ ማለት ህዝቡን በአግባቡ እንዲመራ አገልግሎት አሰጣጡን የመልካም አስተዳደር ስራ የልማት ስራዎችን እንዲያፋጥን እና እንዲያሳልጥ አመራሩ በበለጠ በጥሩ ቁመና ላይ እንዲገኝ የአመራሩን አቅም ለመጨመርና አመራሩ ይህንን አውቆ እንዲሰራ ነው። ከሁሉ በላይ የሚፈለገው ምንድነው? ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ብዝሃነት ያለበት ሀገር ነው። ከመላ ኢትዮጵያ የመጡት ናቸው የሚሰለጥኑትና እግረ መንገዳችን እያንዳንዱ ለስልጠና ላይ የሚሳተፍ አካል ኢትዮጵያን እንዲለማመድ ነው። አንዱ ከሌላው ልምድ እንዲወስድ ነው። ከአንድ ክልል ከሌላ ክልል አንዱ ማህበረሰብ አካል የሆነ ከሌላ ማህበረሰብ ጋር ኢትዮጵያ ምን እንደምትመስል እድሉን ያላገኘ ሰው በቀላሉ በአንድ ማዕከል ኢትዮጵያን አውቆ ኢትዮጵያን ተምሮ ኢትዮጵያን ለማሳደግ በሚደረገው ጥረት ውስጥ የራሱን አሻራ እንዲያሳርፍ ትልቅ እድል ተመቻችቶለታል። ከስልጠናው የሚጠበቀው ትልቁ ነገር ምንድን ነው? ብቃቱን አጎልብቶ በተሻለ ቁመና ላይ ሆኖ መንግስት ለህዝቡ የገባውን ቃል መወጣት እንዲችል ራሱን እንዲያዘጋጁ ነው አመራሩ። ዘገባው የባልደረባችን አብደላህ በድሉ ነው። ከዚሁ ዜና ጋር በተያያዘም የሲዳማ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ በሶስተኛው ዙር የብልጽግና ፓርቲ አመራሮች ስልጠና የጀመረበትን አስመልክተው የእንኳን ደህና መጣችሁ ንግግር አድርገዋል። የመጀመሪያው ዙር፣ ሁለተኛው ዙር የፓርቲው አመራሮች የወሰዱት ስልጠና ፍሬያማ እንደነበርም ጠቁመዋል። መላው ኢትዮጵያውያንና ኢትዮጵያውያት ተዋደውና ተፋቅረው ወደሚኖሩባት ወደ ሰላምና ፍቅር ከተማ ሐዋሳ እንኳን በሰላም መጣችሁ፣ እንኳን ተገናኘን ለማለት ፈልጋለሁ። በሁለት ዙር በአዳማና በአስሩ ማዕከላት የተሰጠው ስልጠና በስኬት በድል ወንድማማችነትና የትማማችነትን ለማጎልበት የመንግስት ፖሊሲዎችን ጥርት አድርጎ አመራሩ አውቆ እንዲመራ እድል የፈጠረ ህብረ ብሔራዊነትን መሰረት አድርጎ አንድነትን ለመገንባት የልምድ ልውውጥ የተደረገበት ከአንደኛው ከሀገራችን ክፍል የመጣው የሌላኛውን ክፍል ጸጋና በጸጋ ውስጥ ያሉ ፈተናዎችን በአግባቡ እንዲገነዘብ ትልቅ መግባባትን የፈጠረ ሀገራችንን ከዕዳ ወደ ምንዳ ለማሸጋገር አመራሩ ውስጣዊ አንድነት፣ ውስጣዊ
بكاتننا هجراتنا ودبن دالمنا نصدم بمن كوتشت وسطنا يعني بكوتشتو يتمرا ودبن دالموسد يتكباب بابت يجتلال منفسنا يلب باندنا تنيفتر بولتشي اسرسمنت كتسفا برهان ودم نتشبت برهان بولتشي اسرسوست هجراتنا يا افريكا بلسجنا تمثالت ولتشي اربع يعلم اكف يا بلسجنا عريا ودزياو كفت على مدرس باند منفس يا ساب عند النت يا فتره بيت بمونو ليجوك زين بربلو موسد يشتالا ايه مالت باسرو مايكلنا بعد ما تدرجوا سبسا بزي من تتناقض انكوان دسالا كده مالت فنجر ሶስተኛው ዙር ስልጣና እንደቀደሙት ስልጣናዎች ያመራሩን ሁለንተናዊ አቅም የሚያጎለብት ለምድና ተመክሮ የሚዳብርበት እንደሆነም አቶ አብርሃም ማርሻሎ አስተውቀዋል። የዚህ ዙር ስልጣናም በተመሳሳይ አመራራችንን የሚገነባ ብዙ ግንዛቤ የሚጨበጥበት ልምድ የምንለዋወጥበት ያገራችንን ራይ ለማሳካት የሚያዘጋጀን ስልጣና እንደሚሆን ምንም ጥርጥር የለኝም። ይህ ስልጣና ወስዶ ወደ የክልሉ የሚመለሱ ኢትዮጵያውያንና ኢትዮጵያውያት ምን ከነሱ ይተበቃል? ተጨማሪ የሚደረግበትና ተግባብተን የምንመረበትን መንገድ የምንይዝበት ይሆናል። ስልጣናው በይፋ በዚህ ማይከል በአዋሳ ዩኒቨርሲቲ ግቢ የሚሰጠው ስልጣና በይፋ መከፈቱን አበስራለሁ።